ከቢዝነስ መረጃዎች ተመልሰናል የተከበራችሁ ተመልካቾቻችን አሁን ደግሞ በዜና መጽሔታችን ሰዓቱ ስፖርታዊ መረጃዎች ወደ እናንተ የሚሻገሩበት ነው ባልደረባዬ መለሰ ግዛቸው ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል መለሰ እንዴት ዋልክ እንዴት አለሽ ሳምሪት ይመስገን ሰላም ነኝ መቀጠል ይችላል አመሰግናለሁ በቤቲንግ ኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጨዋታ ባህር ዳር ከተማ ኢትዮ ኤሌክትሪክን አሸንፏል ባህር ዳር ከነማ ከተከታታይ ያቻው ጥት በኋላ ነው ትናንት ኢትዮ ኤሌክትሪክን 3 ለ1 በመርታት 3 ነጥብ ማግኘት የቻለው ዳናስቲ ሳይ የዛሬው ጨዋታ ዋና ዳኞች ሆኖ ጨዋታውን የሚመራው ኢንተርናሽናል ዳኛ ለሚ ንጉሴ ነው በፕሪሚየር ሊጉ ተቃራኒ ደረጃ ላይ የተቀመጡት ባህር ዳር ከነማና ኢትዮ ኤሌክትሪክ በ16ኛ ሳምንት መራግብር ያደረጉት ጨዋታ በባህር ዳር ከነማ 3 ለ1 አሸናፊነት ተጠናቋል። በመጀመሪያው የጨዋታ ክፍለ ጊዜ ላይ ኢትዮ ኤሌክትሪክ 3 አዳዲስ ተጫዋቾችን በመጠቀም በመጠኑም ቢሆን የጨዋታ እንቅስቃሴያቸው ለውጥ አምጥቷል። በባህር ዳር ከነማ በኩል ሀብታሙ ታደሰ የቋሚ አሰላልፍን አግኝቶ በጀመረበት ጨዋታ ላይ የመጀመሪያው የጨዋታ አጋማሽ ማራኪ ፉክክር አልታየበትም ነበር። በባህር ዳር ከነማ በኩል ፍጹም ጥላሁን በግብ አግዳሚ የተመለሰችበት ኳስም በመጀመሪያ የጨዋታ ክፍለ ጊዜ ተጠቃሽ ሙከራ ነበረች። በኢትዮ ኤሌክትሪክ በኩል ስንታየው ዋለጨ ሁለት ያለቀላቸው ሙከራዎች አድርጎ ሳይሳካለት ቀርቷል። አሰልጣኝ ደጋረገ ይግዛው በዚህ ጨዋታ ላይ ጉዳት የገጠመውን ሄኖክ ሳያስን በፍራውል መንግስቱ ቀይረው አስገብተዋል። የመጀመሪያው የጨዋታ ክፍለ ጊዜ ምንን ጎል ሳይቆጠርበት ባዶ ለባዶ ተጠናቋል። ከረፍት መልስም ኢትዮ ኤሌክትሪኮች ጫና በመፍጠር በአብነት ደምሴ የጭንቅላት ኳስ መሪ መሆን ችሏል። ከመስመር በኩል ለሌላ ኳስ አብነት በኢትዮ ኤሌክትሪክ ብልጫ የተወሰደባቸው አሰልጣኝ ደጋረገ ይግዛው ማጥቃቱን ለማጠናከር በማሰብ ቻርልስ ሪባኑን በያብስራ ተስፋዬ ዶሬሳ ሹቢሳን ደግሞ በአደም አባስ ቀይረው አስገብተዋል። ትክክለኛ ቅያሬ መሆኑን ደግሞ ሁለት ተጫዋቾች ከገቡም በኋላ የፈጠሩት ለውጥ ታይቷል። ከማዕዘን የተሻገረችውን ኳስም የኢትዮ ኤሌክትሪክ ተከላካዮችን ክፍተት ተጠቅሞ ፉአድ ፈረጃ ያቻነት ግብ አስቆጥሯል። ሰባተኛው የጨዋታ የማዕዘን ምት ለባህር ዳር ከነማ አራተኛው ሀብታሙ ታደሰ አሁን እንደገና ላኳ ቆጠረው ባህር ዳር ከነማ የችግብ ከተቆጠረችም በኋላ መነቃቃትን ያሳየው ባህር ዳር ከነማ በለቱ ጨዋታ ላይ ብዙ የግብ ድሎችን ሲያመክን የነበረው ሀብታሙ ታደሰ ሁለት ግቦችን አስቆጥሮ ከአምስት ጨዋታዎች ያቻ ውጤት በኋላም 3 ነጥብ አሳክተው ወጥተዋል። አሁንም ደገና ሪባውንድ አድርጎ ኳሱ ቦክስ ውስጥ አሁንም ሌላ ኳስ ከጨዋታው መጠናቀቅ በኋላ የባህር ዳር ከነማው አሰልጣኝ ደጋረገ ይግዛውና የኢትዮ ኤሌክትሪክ ዋቻቸው ገዛኝ ከተማ ተከታዩን አስተያየት ሰጥተዋል። የመጀመሪያው 45 ደቂቃ ትንሽ በራሳችን ላይ ጫናዎችን ፈጥረን ነበር። ሁለተኛው 45 ደቂቃ ግን ያሉትን ችግሮች ቀርፈን ሜዳ ላይ በተወሰነ መልኩ መሻሻል ብቻ ሳይተን በቀረብንበት ሰዓት ነው እንግዲህ ያው ጎልም ያስተናገድ ነውና እንደ አጠቃላይ እንደ ቡድን ያገኘነው ውጤት ይገባናል። ሆኖም ግን ብዙ ስራዎች ደግሞ እንዳሉብን የሚያሳይ እንቅስቃሴ ነው። በጨዋታው እንቅስቃሴ የተሻለ ነበር፣ ጥሩም እንቅስቃሴ ላይ ነበር። ነገር ግን አንዳንድ ጊዜ ሜዳ ላይ የሚፈጠሩ ነገሮች ውጤቱን ይቀይራሉ። በነዛ ተጽዕኖ ውስጥ ተጫዋቾቹን ተጫዋቱ ብሎ ማስገደድም በጣም ከባድም ነው እና ይህን የሜዳ ላይ ተጽዕኖዎች እንደው እያስተዋልን ብንቀንሰው ለእግር ኳሱም ጥሩ እድገት ይኖራል ብዬ አስባለሁ እና ማስተዋል ያልተላበሰ አግባብም ያልሆነ ስራ ነው እየተሰራ ያለውና ይህንን እንደው የሚያወዳዳሪው አካል ትኩረት ቢያደርግበት ጥሩ ነው ብዬ ማለት። ባህር ዳር ከነማ ጨዋታውን ማሸነፉን ተከትሎም ነጥቡን 30 በማድረስ በኢትዮጵያ መድን በግብ ክፍያ በልጦ የሁለተኛ ደረጃን መረከብ ችሏል። በኢትዮጵያ ቤቲንግ ፕሪሚየር ሊግ ሌላ ጨዋታ 16ኛ ሳምንት መርሃ ግብር ላይ ባለቀ ሰዓት በተቆጠረበት ግብ በአዳማ ከተማ የተረታው ፋሲል ከነማ ደረጃውን የማሻሻል እድሉን አምክኗል። ተጨማሪ አለ። ታፈሰ ዋው! ታፈሰ ሰለሞን ድንቅ ጎል! የ16ኛ ሳምንት ሌላው ጨዋታ ፋሲል ከነማን ከአዳማ ከተማ ያገናኘው መርሃ ግብር ነው። አጼዎቹ ካሸነፉ ደረጃቸውን እስከ አራተኛ ከፍ የሚያደርጉበት፣ አዳማ ከተማ ደግሞ ከወራጅ ቀጠና ለመራቅ ያደረጉት መርሃ ግብር። የጨዋታው የመጀመሪያ አጋማሽ በሁለቱም በኩል ሙከራዎች የታዩበት ሆኗል። ነገር ግን ፋሲል ከነማ የሚያስቆጩ አጋጣሚዎችን አምክኗል። በተለይ በጥፋት ምክንያት የተሰጠውን የፍጹም ቅጣት ምት አምበሉ አስቻለው ታመነ ወደ ግብ አለመቀየሩ ፋሲሎችን ያስደነገጠ ነበር። ከዚያ በኋላ ይህን እድል ለመጠቀም የሞከሩት አዳማዎች ተከታታይ ሙከራዎችን አድርገዋል። ነገር ግን በመጀመሪያው አጋማሽ የመሪነት ግብ ያስቆጠሩት ፋሲል ከነማዎች ናቸው። ታፈሰ ሰለሞን ደግሞ የግቧ ባለቤት ሆኗል። ታፈሰ ዋው! ታፈሰ ሰለሞን ድንቅ ጎል!
የልጁን የቅጣት ምት የማስቆጠር ብቃት ያሳየችም ጎል ነበረች። ከረፍት መልስ ከጠንካራ ሙከራ ይልቅ በጥፋት የታጀበ ጨዋታ ነበር። በዚህ ጊዜ የአዳማ ሙከራዎች ከቆመ ኳስ የተገኙ ሲሆኑ በፋሲል በኩል ተጠቃሹ የታፈሰ ሰለሞን ሌላ ሙከራ ነበር። የመጨረሻዎቹ 10 ደቂቃዎች ደግሞ ለአዳማ ከተማ የድል መሰረት ሆኗል። በ81ኛው ደቂቃ ዮሴፍ ታረቀ ግብ ሲያስቆጥር አዳማዎቹ ወደ አቻነት ተመልሰዋል። አሁን የተሻገረ ሌላ ኳስ አገሩ መከላከል የተነካ ኳስ ወይንስ ጎል? አስገራሚ ኳስ። በጨዋታው የዳኛው ፊሽካ ከጎሉ በፊት በመሰማቱ ግን የፋሲል ከነማ ተጫዋቾች ቅሬታቸውን አሰምቷል። በጭማሪ ሰዓት ዮሴፍ ታረቀ ሌላ ግብ ሲያስቆጥር አዳማን ከመመራት ተነስቶ እንዲያሸንፍም አስችሎታል። እንደገና ሌላ ኳስ። ጨዋታው በአዳማ ከተማ 2-1 አሸናፊነት ከተጠናቀቀ በኋላ የሁለቱም አሰልጣኞች አስተያየታቸውን ሰጥቷል። የፋሲል ከነማው አሰልጣኝ አሸናፊ በቀለ ለውጥ ለማምጣት ጠንክረን እንሰራለን ሲሉ ተናግረዋል። የአዳማዎቻቸው የታገሱ እንዳለ ደግሞ የተጫዋቾችን የማሸነፍ ፍላጎት አድንቀዋል። ፋሲል ኳስ የሚጫወት ቲም ነው ስብስቡ። ነገር ግን እንደዛ እንዳታረግ የማያደርጉ አጋጣሚዎች ምክንያቶች አሉ እና በዛ ምክንያት ነው የነጥብ ልዩነቱን ማጥበብ አልቻላችሁ በዛሬው ጨዋታ ላይ። በቀጣይ ጨዋታዎች ሁለተኛው ዙር 14 ጨዋታዎች ምን ታስባለህ? ፋሲል እንደዚህ መውረድ አይታሰብም። ህዝቡም የለመደው ክለቡም የለመደው ውጤታማ መሆን ነው። ስለዚህ አስተካክለን እንደገና ወደ ነበረበት ለማምጣት እንጥራለን። ጨዋታው እንደምታየው ነው። ልጆቼ ፍላጎት በጣም ሃይ ነበርና በጣም ደስ ብሎኛል። ቆንጆ ጨዋታ ነበር። የመጀመሪያው 45 ደቂቃ ፋሲል በማጥቃቱ በኩል የተሻለ ነበር። ከጎሉ በኋላ ደግሞ እናንተ የተሻላችሁ ናችኋል። በሁለት 45 ደቂቃ ምንድን ነበር ልዩነቱ? ምንም አዲስ ነገር የለውም። ሁሌ እኛ መጫወት የምንፈልገው ኳስን መሰረት አድርጎ ነው። ያው ከኳስ ጋር ብዙ ቆይታ ስላደረግን ነው ይህን ነገር ያመጣ ነውና፣ አሁንም እኛ ከኳስ ጋር ነው መጫወት የምንፈልገው። እሱ ራሱ ወደ ሆነ አቅጣጫ ይወስዳል። አዳማ ከተማ ባለፈው መርሃ ግብር ወልቂጤ ከተማን አሸንፏል። አሁን ደግሞ ፋሲልን በመርታት ተከታታይ ድል አስመዝግቧል። በዚህም ከወራጅ ስጋት ወደ 10ኛ ከፍ ብሏል። በአንጻሩ ፋሲል ከነማ ደግሞ 8ኛ ደረጃ ላይ ይገኛል። እንደገና ሌላ ኳስ።